ቻናል በሰላም መጣችሁ። ስሜ አብርሃም ይባላል። ዛሬ በዚህ ቪዲዮ ሁለት ዋና ዋና ነገሮችን ለማሳወቅ እሞክራለሁ። የመጀመሪያው ነገር ምንድነው? ስለ AKTU ኦንላይን ስኩል መረጃ ሰጣችኋለሁ። ምክንያቱም በተለያየ ያለም ክፍል ሆናችሁ ትምህርትን ኦንላይን ለመከታተል ጥያቄ ያቀረባችሁ ስልክ የደወላችሁልኝ በርካታ እንዳላችሁ አስተውሳለሁ። ስለዚህ ለእናንተ የሚሆን የAKTU ኦንላይን ስኩል መረጃ አቀብላችኋለሁ። በሁለተኛ ደረጃ ደግሞ በማንዴላ የርቀት ትምህርት ተቋም ከ5ኛ እስከ 10ኛ ክፍል ለመማር የተመዘገባችሁና በAKTU ኦንላይን ስኩል ቱቶሪያል እየተጠባበቃችሁ ትምህርት እየተጠባበቃችሁ ያላችሁ እንዴት ወደ ቱቶሪያል ክላስሩሞቹ እንደምትገቡ እንዴት ዩዘር ኔም እና ፓስወርድ እንደምታገኙ አሳያችኋለሁ። ቪዲዮውን ከመጀመሪያው እስከ መጨረሻው እንድትከታተሉ ይሁን ማለት ነው። እንግዲህ ይሄ የምትመለከቱት ፍለፊት የምትመለከቱት AKTU ኦንላይን ስኩል ነው። ይሄ AKTU ኦንላይን ስኩል በአሁን ሰዓት የኦንላይን የትምህርት አሰጣጥ መንገድን ተከትሎ የተዘጋጀ የተገነባ ግሩም የኦንላይን ትምህርት ቤት ነው። ይሄ የኦንላይን ትምህርት ቤት በጣም በርካታ አገልግሎቶችን መስጠት የሚችል አቅም ያለው ነው። ከነዛ አቅሞች መካከል በየትኛውም የትምህርት ደረጃ ላይ ያሉ ሰዎች የኢንተርኔት አክሰስ ማግኘት የሚችሉ ሰዎች በዚህ ኦንላይን ትምህርት ቤት ገብተው መማር ይችላሉ ማለት ነው። እንግዲህ በዚህ ኦንላይን ትምህርት ቤት መማር የሚችሉ በርካቶች እንደሆኑ ይታወቃል። ወደፊት በደንብ በዝርዝር የሚሰጡ ኮርሶች እና እየተሰጡ ያሉ ኮርሶችን የምንገልጽላችሁ ይሆናል። ስለዚህ የAKTU ዩቲዩብ ቻናልን ሰብስክራይብ በማድረግ መረጃዎችን የምትከታተሉ ይሁን ማለት ነው። እንግዲህ በAKTU ዩቲዩብ ቻናል በኩል በሳምንት 3 ቀን ትምህርት እየሰጠን እንገኛለን። በዛ የትምህርት አሰጣጥ መንገድ ላይ ደግሞ አያይዘን መረጃዎች እንሰጣለን ማለት ነው። እንግዲህ በዚህ በAKTU ኦንላይን ስኩል አማካኝነት ይሄ ኦንላይን ስኩል ወደፊት የተለያዩ የአድቫንስድ የሆኑ ትምህርቶችን ለመስጠት ያቀዳል። አድቫንስድ እንግሊሽ ፕሮግራም የሚባል ኮርስ ለመስጠት እናስባለን። እንዲሁም ደግሞ የፊልም ድርሰት እንዴት ይጻፋል የሚል በተለያየ የፊልም ዝግጅት ላይ የፊልም ድርሰት ማዘጋጀት ላይ ፍላጎት ያላችሁ ተማሪዎች፣ ነገር ግን የፊልም አዘገጃጀት ወይም ደግሞ አጻጻፍ መረጃዎችን ወይም ደግሞ እውቀቶችን ማግኘት የምትፈልጉ በመላው ዓለም ሆናችሁ በዚህ በኦንላይን በምንሰጠው ትምህርት አማካኝነት ታግዛችሁ ታለንትና ችሎታችሁን ማውጣት የምትችሉበት መንገድ ነው። ይሄ የፊልም ድርሰት እንዴት ይጻፋል፣ ስለ ኢንተርፕረነርሺፕ እንግዲህ የተለያዩ የስራ ፈጠራ ችሎታን ማዳበር፣ እንዲሁም ደግሞ የራሳችሁን ስራ እየሰራችሁ ያላችሁ ሰዎች እንዴት የራሳችሁን ስራ ማስፋፋትና ማሳደግ ትችላላችሁ፣ እንዴት የራስን ስራ በራስ ብቻ ሳይሆን ሌሎችንም ባሳተፈ መልኩ ማሳደግ ይቻላል የሚል ነገርን የሚያሳይ ነው ማለት ነው። ከዛ በተረፈ ደግሞ ኮምፒውተር ኮርስ ፎር ማክ ዩዘር፣ ማክ ኮምፒውተር ኖሯችሁ ማክ ቡክ ወይም ደግሞ ማክ ቡክ ኤር ኮምፒውተር ኖሯችሁ እነዚህን ኮምፒውተሮች እንዴት እንደምትጠቀሙ የማታውቁ፣ በደንብ በጥልቀት ስለ ማክ ኮምፒውተር ማወቅ የምትፈልጉ፣ ስለ ማክ ላፕቶፕ ማወቅ የምትፈልጉ በዚህ በAKTU ኦንላይን ስኩል አማካኝነት ትምህርቶች ዲዛይን ስለሚደረጉ እነሱንም መስጠት አንዱ የAKTU ሀሳብ የAKTU ኦንላይን ስኩል ሀሳብ ነው ማለት ነው። ስለ ኮምፒውተር ኮርስ ፎር ዊንዶውስ ኤንድ የአእምሮን የመግራት ጥበብ፣ አእምሮን የመግራት ጥበብ እንግዲህ እንደሚታወቀው በጣም በአሁን በምንኖርበት ዓለም በጣም ብዙ ሰዎች ቢዚ ስለሆኑ ንባብ ማንበብ በሚፈልጉበት ሰዓት ሀሳባቸው ወደ ተለያየ አቅጣጫ የሚከፋፈል የሚበታተንባቸው ሰዎች እነዚህ ሀሳቦች መገራት ስላለባቸው፣ እነዚህ ሀሳቦች መሰብሰብ ስላለባቸው
ባንድ ቦታ ላይ በተቀመጡበት ጊዜ ጊዜያቸውን በደንብ ኢፌክቲቭሊ መጠቀም የሚያስችላቸውን አእምሮን የመግራት ጥበብ እሱን ኤኬቲዩብ ወደፊት የሚሰጥ ይሆናል። ስለዚህ አሁን እያስተዋወቅን እንገኛለን ማለት ነው። እንግዲህ ስለ ኤኬቲዩብ ኦንላይን ስኩል ይህን ያህል መረጃ ከሰጠኋችሁ፣ በኤኬቲዩብ ኦንላይን ስኩል አማካኝነት ቱቶሪያሎችንና ትምህርቶችን እየጠበቃችሁ ላላችሁ የማንዴላ የርቀት ትምህርት ተማሪዎች ደግሞ እንዴት አድርጋችሁ ዩዘርኔም እና ፓስወርድ እንደምታገኙ አሳውቃችኋለሁ ማለት ነው። እንግዲህ በመጀመሪያ ደረጃ እናንተ የማንዴላ የርቀት ትምህርት ተማሪዎች በመላው ዓለም የምትገኙ በማንዴላ የርቀት ትምህርት ትምህርታችሁን ተመዝግባችኋል፣ ህጋዊ የሆነ ሰርተፍኬት አቅርባችሁ ትምህርታችሁን ለመከታተል ተመዝግባችኋል፣ እንዲሁም ደግሞ ትምህርት ለመከታተል ፈልጋችሁ ምዝገባ ተጠናቋል አልተጠናቀቀም ብላችሁ በተደጋጋሚ የምትጠይቋላችሁ፣ ምዝገባው አልተጠናቀቀም። ኦኬ፣ ሁል ጊዜ ምዝገባ እንዲኖር ከማንዴላ የርቀት ትምህርት ተቋም ጋር ተመካክረን ተነጋግረን ሁል ጊዜ ምዝገባ አለ። ስለዚህ ትምህርት የሚፈልጉ ሰዎች በማንኛውም ሰዓት ተመዝግበው ትምህርት ማግኘት የሚችሉበትን መንገድ ስለፈጠርን ምዝገባ የሚያልቅበት ምዝገባ የሚጠናቀቅበት ወቅት የለም። ዞሮ ዞሮ ቀድሞ መመዝገብ ጥሩ ነው። ቀድሞ መመዝገብ ቶሎ ለመጨረስ ስለሚያስችል፣ ዘግይቶ የሚመዘገብ ደግሞ ያው ትምህርቱን የመጨረሱ ሂደት ስለሚዘገይበት ቶሎ መረጃው በደረሳችሁ ሰዓት እንድትመዘገቡ አበረታታችኋለሁ ማለት ነው። እንግዲህ ይሄ የኤኬቲዩብ ኦንላይን ስኩል ሳይት ነው። ይሄ የኤኬቲዩብ ኦንላይን ስኩል ሳይት ከላይ እስከታች ስትመለከቱት በደንብ እየተገነባ ያለ ነው። ልክ የኦንላይን ስኩል ህንፃ እንደመገንባት ማለት ነው። ባለሙያዎቹ በደንብ ይገልጹታል። የህንፃ ግንባታ መሰረቱ ይጣላል። ከዛ በኋላ ወደ ላይ እያደገ የተለያዩ የፊኒሽንግ ስራዎችን እንደሚሰራ ሁሉ ይህም የኦንላይን ስኩል ሳይት እንደዛ በሆነ መልኩ እየተገነባ ነው ያለው። ባለሙያዎቹ በደንብ ይተነትኑታል። ሁል ጊዜ ግንባታው ይኖራል። ሁል ጊዜ እድገቶች፣ መሻሻሎች ይኖራሉ። ሁል ጊዜ አዳዲስ መረጃዎች፣ አዳዲስ ነገሮች ይጨመሩበታል ማለት ነው። ስለዚህ ይሄ የኤኬቲዩብ ኦንላይን ስኩል ሳይት ነው። የኤኬቲዩብ ኦንላይን ስኩል ሳይት ስሙ ምንድን ነው? እንዲሁም ደግሞ ይሄ የኦንላይን ስኩልን እንዴት እና ምን ላይ እናገኘዋለን የሚለውን አሳያችኋለሁ ማለት ነው። እንግዲህ እዚህ ጋር የምትመለከቱት ይሄ ጎግል ነው። ጎግልን ትከፍታላችሁ። ጎግልን ስትከፍቱ ሁለት የመፈለጊያ ቦታዎች አሉ። ሁለት ናቸው። እዚህ ጫፍ ላይ በቀይ ቀስት የምትመለከቱት የመፈለጊያ ቦታ አለ። እሱ ላይ ነው ስኩሉን ሰርች የምታደርጉት። ምክንያቱም ደግሞ እዚህ ጫፍ ላይ የሆነበት ምክንያት ምንድን ነው? ጎግል ላይ ግንባታው ሙሉ ለሙሉ ተጠናቆ ስላላለቀ ፕሮሰስ ላይ ያለ ግንባታ ላይ ያለ ሳይት ብዙውን ጊዜ እዚህ ጋር ነው ሰርች የሚደረገው። ስለዚህ እዚህ በቀስት የምትመለከቱበት ጋር ምን ብላችሁ ትጽፋላችሁ? www.aktube.online.com ብላችሁ ትጽፋላችሁ። ለእኔ ይኸው አምጥቶልኛል። እሱን ትጽፉና ሰርች ትሉታላችሁ ማለት ነው። ሰርች ስትሉት ይሄ የኤኬቲዩብ ኦንላይን ስኩል ይመጣል። ስለዚህ ይሄ የኤኬቲዩብ ኦንላይን ስኩል ሲመጣ በቀጥታ ምንድን ነው የምታደርጉት? እናንተ የማንዴላ የርቀት ትምህርት ተማሪዎች በዚህ የኦንላይን ስኩል አማካኝነት ሬጂስተር ማድረግ መቻል አለባችሁ። ያ ማለት መመዝገብ መቻል አለባችሁ ማለት ነው። ወደ መማሪያ ክፍሎቹ ለመግባት መመዝገብ መቻል አለባችሁ። ለመመዝገብ እዚህ ጋር በቀይ ቀስት የምትመለከቱት እዚች ጋር ሬጅስትሬሽን የምትላለች። ኦኬ፣ ሆም፣ ፍሪ ኮርስ፣ ሬጅስትሬሽን፣ ኮንታክት አስ፣ ሳይኒን የሚላለ። ሬጅስትሬሽን የሚለው ይሄ መሀል ላይ ያለው ሶስተኛው። ኦኬ፣ ሆም፣ ፍሪ ኮርስ፣ ሬጅስትሬሽን። ሬጅስትሬሽን የሚለው መሀል ላይ ያለውን እሱን ክሊክ ታደርጋላችሁ። ከዛ ክሊክ ስታደርጉ የምዝገባ አማራጮች ከታች ከተቀመጡት የመመዝገቢያ አማራጮች መካከል አንዱን በመጠቀም መመዝገብ ይችላሉ ይላል። ስለዚህ ሞልተው ይላኩ ይላል። ተከታታይ ትምህርቶችን የምንሰጥ ስለሚሆን ፎርሙን ሞልተው በመላክ አባል መሆንና መመዝገብ እንደሚችሉ እየገለጽን በየጊዜው የሚዘጋጁ አዳዲስ ኮርሶችን የምናሳውቃችሁ ይሆናል ይላል። ይሄ እንግዲህ የማንዴላ የርቀት ትምህርት ተማሪዎች ሬጂስተር የምታደርጉበት ነው። እንዲሁም ደግሞ ወደፊት
ኮርስ መውሰድ እንፈልጋለን፣ ወደፊት እንደዚህ አይነት ትምህርት ማግኘት እንፈልጋለን የምትሉም ደግሞ በዚህ ፍላጎታችሁን ስማችሁን፣ ስልክ ቁጥራችሁን፣ የምትኖሩበትን ሀገር፣ ኢሜይል አድራሻችሁን፣ መማር የምትፈልጉትን ክፍል ወይም ደግሞ ኮርስ ብትጽፉልንም ይደርሰናል፣ የምንመልስላችሁ ይሆናል። አሁን እዚህ ላይ ግን ማሳየት የምፈልገው በማንዴላ የርቀት ትምህርት ተመዝግባችሁ ከዛ ትምህርት ለመከታተል ኦንላይን ትምህርት ለመከታተል የምትፈልጉ ዩዘርኔም እና ፓስወርድ ለማግኘት የሚያስችላችሁን መንገድ ነው ማሳያችሁ። ዩዘርኔም እና ፓስወርድ ሁላችሁም የምታገኙ ይሆናል። ሁላችሁም የተመዘገባችሁት ሁላችሁም አንድም ተማሪ ሳይቀር ያገኛል። ስለዚህ ይህንን በትክክል ማሳያችሁን ሞልታችሁ መላክ አለባችሁ ማለት ነው። እዚህ ጋር ሙሉ ስም የሚለው ጋር ከፈለጋችሁ በአማርኛ ከፈለጋችሁ በእንግሊዝኛ ሙሉ ስም ትጽፋላችሁ። እኔ የኔን ስም በመጻፍ አሳያችኋለሁ ማለት ነው። ሙሉ ስም የኔ ስም አብርሃም ነው። ABREHAM በእንግሊዝኛ ነው የምጽፈው። እኔ አብርሃም የአባቴ ስም፣ ከፈለኝ KEFELEGN አብርሃም ከፈለኝ። ስልክ ቁጥር የእናንተን ስልክ ቁጥር ነው የምታስገቡት። ኦኬ። እዚህ ሙሉ ስም የሚለው ጋር እኔ የኔን ያስገባሁት ለማሳየት ያህል፣ እናንተ ግን የእናንተን ስም ነው የምታስገቡት። የመጀመሪያ ስማችሁን፣ የአባት ስማችሁን ታስገባላችሁ ማለት ነው። የአያት ስማችሁንም ማካተት ትችላላችሁ። ከዛ ስልክ ቁጥር 0944096100 እናንተ የምትኖሩበትን ሀገር ስልክ ቁጥር ማስገባት ትችላላችሁ። እንዲሁም ደግሞ ስትመዘገቡ ያስገባችሁትን ስልክ ቁጥር ማስገባት ትችላላችሁ ማለት ነው። የሚኖሩበት ሀገር የሚለው ደግሞ ሶስተኛው ላይ ኦኬ፣ እዚህ ጋር በቀይ ቀስት የምትመለከቱት ማለት ነው። ሶስተኛው ላይ እዚህ ጋር የምትኖሩበትን ሀገር ታስገባላችሁ። ኦኬ፣ ዱባይ ከሆነ ዱባይ፣ ኢንግላንድ ከሆነ ኢንግላንድ፣ አሜሪካ ከሆነ ዩኤስኤ። ኦኬ፣ ዩኤስኤ። እንዲሁም ደግሞ የምትኖሩበትን ጀርመኒ ከሆነ ጀርመኒ፣ ሳውዲ ከሆነ ሳውዲ ብላችሁ ታስገባላችሁ። እዚህ ጋር ኢሜይል የሚለው ኢሜይል እዚህ ጋር በቀይ ቀስት የምትመለከቱት እሱ በጣም በጣም አስፈላጊ የሆነ ነገር ነው። ኢሜይል አድራሻችሁን፣ ኢሜይል የከፈታችሁበትን እሱን አድራሻ መሙላት ያስፈልጋል ማለት ነው። እኔ የእኔን ኢሜይል አድሬስ እሞላለሁ። አብርሃም ቀማቸው ABREHAM ከማቸው KEMACHEW ሺፍት አት gmail.com gmail.com ኦኬ። ሶ ዚስ ኢዝ ማይ ኢሜይል አድሬስ። እናንተ የእናንተን የራሳችሁን ኢሜይል ታስገባላችሁ ማለት ነው። ኢሜይል በምታስገቡበት ሰዓት እያንዳንዷን ሌተር በደንብ መጻፍ መቻል አለባችሁ። ምክንያቱም ዩዘርኔም እና ፓስወርድ የምንልክላችሁ ባስገባችሁት ኢሜይል ስለሆነ እሱን በደንብ ማስገባት ይኖርባችኋል ማለት ነው። ስለዚህ መማር የምትፈልጉትን ትምህርት ደግሞ አምስተኛ ክፍል ከሆናችሁ አምስት፣ ስድስተኛ ክፍል ከሆናችሁ ስድስት፣ ሰባተኛ ክፍል ከሆናችሁ ሰባት ብላችሁ ትጽፋላችሁ። ተጨማሪ ማስተላለፍ የሚፈልጉት መልእክት ካለ የሚለው ይሄ እዚህ ጋር በቀስት የምትመለከቱት በቀይ ቀስት እዚህ ጋር ተጨማሪ ማስተላለፍ የምትፈልጉት ነገር ካለ ማስተላለፍ ትችላላችሁ። ጥያቄ መጠየቅ የምትፈልጉት ነገር ካለ መጠየቅ ትችላላችሁ። እኔ ግን ለጊዜው ነን እላለሁ፣ ምንም ማስተላለፍ የምፈልገው ነገር ስለሌለ ማለት ነው። ስለዚህ እዚች ጋር ይመዝገቡ የምትለው ይቺ በቀይ ቀስት የምትመለከቷት ከላይ ጀምራችሁ አንዴ ትከልሱታላችሁ። የሞላችሁት ነገር ልክ መሆን አለመሆኑን አንድ ጊዜ ሙሉ ስማችሁን፣ ከዛ ስልክ ቁጥራችሁን፣ ከዛ የምትኖሩበት ሀገር፣ በተለይ ይሄ ኢሜይል አድሬሳችሁ በደንብ መስተካከል መቻል እና በደንብ መሞላት መቻል አለበት። ከዛ መማር የሚፈልጉትን ክፍል ታስገባላችሁ። ከዛ ተጨማሪ ማስተላለፍ የምትፈልጉት መልእክት ካለ እሱንም ታያላችሁ። ከዛ ይመዝገቡ የሚለውን እዚጋ በቀይ ቀስት የምትመለከቱትን ክሊክ ታደርጋላችሁ። ይመዝገቡ የሚለውን ትሞላላችሁ፣ ትነካላችሁ ማለት ነው። ልክ ስትነኩ ምን ይመጣላችኋል? ፎርሙን ሞልተው ስለላኩ እናመሰግናለን የሚል ይሄ ፔጅ ይመጣላችኋል። ወደ መማሪያ ክፍሎቹ የሚያስገባውትን ዩዘርኔም እና ፓስወርድ ፎርሙን በሞሉት ኢሜይል አድራሻ በኩል ያገኛሉ። ስለዚህ ቅድም ፎርሙን ስትሞሉ ያስገባችሁት ኢሜይል አድራሻ ልክ እሱን ትንሽ ፎርሙን ሞልታችሁ እንደዚህ አይነት ነገር ከመጣላችሁ በኋላ እሱን ከሁለት ቀን ወይ ከሶስት ቀን በኋላ በኢሜይል አድራሻችሁ በኩል ቼክ ታደርጋላችሁ። ኢሜይል አድራሻችሁ በኩል ቼክ ስታደርጉ
ዩዘርኔም እና ፓስወርድ ይገባላችኋል። ኦኬ፣ ዩዘርኔም እና ፓስወርድ ካገኛችሁ በኋላ እንዴት እንደምትገቡ ደግሞ አሳያችኋለሁ። ጥያቄ ካስፈልጋችሁ የኢኬቲዩብ ስልክ ቁጥር አለላችሁ። ኦኬ፣ እዚህ ጋር ያስቀመጥ ነው ማለት ነው። ኦኬ፣ 0944096100 እሱ የኢኬቲዩብ ስልክ ቁጥር አለ። እንዲሁም ደግሞ በዚህ በ251910122850 የሚለውንም ስልክ መጠቀም ትችላላችሁ። እንግዲህ ይሄ ወደ ኤኬቲዩብ እንደገና ለመመለስ የሚለውን ነገር አይከን ነካና ወደ ኤኬቲዩብ ኦንላይን ስኩል ተመለስኩ። እንግዲህ የሬጅስትሬሽን ፎርሙን ሞልታችኋል። በኢሜይል አድራሻችሁ በኩል ኦኬ፣ ፎርሙን ከሞላችሁ 2 ቀን አትሊስት ደግሞ 3 ቀን ከሰጣችሁ በኋላ ከዛ እዚህ ጋር በቀስት የምትመለከቱት ይማሩ የሚል የማንዴላ የርቀት ትምህርት የመማሪያ ክፍሎች፣ ይህ ከ5ኛ እስከ 10ኛ ክፍል ትምህርታቸውን በማንዴላ የርቀት ትምህርት ተቋም ለመማር የተመዘገቡ ተማሪዎች የኦንላይን ኢንተርኔት ትምህርት የሚያገኙበት የመማሪያ ክፍሎች ናቸው የሚለው እዚች ጋር በቀይ ቀስት የምታዩትን እሷን ክሊክ ታደርጋላችሁ። ክሊክ ስታደርጉ የሚመጣላችሁ ነገር ምንድን ነው? ይሄ ኢሜይል እና ፓስወርድ የሚል ይመጣላችኋል። እንግዲህ ቅድም የሞላችሁት ኢሜይል አድሬስ አለ። በዛ ኢሜይል አድሬስ አማካኝነት የምንልክላችሁ ኢሜይል የሚለው ጋር ዩዘርኔም ነው የምንልክላችሁ። ስለዚህ ዩዘርኔም ታስገባላችሁ። ለምሳሌ ዩዘርኔም የምንልከው ለምሳሌ ለእኔ የፈጠርኩትን አሳያችኋለሁ። ኦኬ፣ አብርሃም ወደ 10ኛ ክፍል መማሪያ ክፍሎች ልግባ። አብርሃም ኬ 10 አት ኦኬ አት ኤኬቲዩብ ኦንላይን ዶት ኮም የሚል ኢሜይል ወይም ደግሞ ዩዘር ኔም ነው ለእኔ ያመቻቸሁት ማለት ነው። ሁላችሁም እንደዚህ አት ኤኬቲዩብ ኦንላይን ዶት ኮም በሚል የኢሜይል አድሬስ በኩል ዩዘር ኔም ይላክላችኋል። ለምሳሌ ሄለን ተፈራ ከሆነ ሄለን ቲ አት ኤኬቲዩብ ኦንላይን ዶት ኮም፣ ራሄል ከሆነ ራሄል አት ኤኬቲዩብ ኦንላይን ዶት ኮም። ኦኬ፣ ቅድም ሬጅስትሬሽኑን ስትሞሉ በላካችሁት ኢሜይል አድራሻ በኩል ኢሜይል አድሬስ እና ፓስወርድ እንልክላችኋለን። ኦኬ፣ ስለዚህ ኢሜይል አድሬስ እዚህ ጋር ታስገባላችሁ፣ ፓስወርድ እዚህ ጋር አስገባለሁ። ኦኬ፣ ፓስወርዴን እዚህ ጋር አስገባለሁ። ከዛ ካስገባችሁ በኋላ ሰሚት የምትለዋን ይቺን ኦኬ በቀይ ቀስት የምትመለከቷትን ቁልፍ ትጫናላችሁ ማለት ነው። ስትጫኑ በቀጥታ እኔ የአስረኛ ክፍል መማሪያ ክፍሎች ውስጥ መግባት ነው የፈለግኩት። ስለዚህ የአስረኛ ክፍል ተማሪ ሲመዘገብ ወደ አስረኛ ክፍል ይገባል። የስምንተኛ ክፍል ተማሪ ወደ ስምንተኛ ክፍል፣ የዘጠነኛ ክፍል ተማሪ ወደ ዘጠነኛ ክፍል፣ የአምስት ወደ አምስት ይገባል። ስለዚህ የፈርስት ሴሚስተር ኮርስ ለማግኘት እዚህ ጋር በቀይ ቀስት የምትመለከቷትን እሷን ክሊክ ታደርጋላችሁ። ክሊክ ስታደርጉ በቀጥታ የሚወስዳችሁ ይኸው አስረኛ ክፍል እንኳን ወደ አስረኛ ክፍል በሰላም መጣችሁ ይላል። ኦኬ፣ እዚህ ጋር የእንግሊዝኛ ትምህርት፣ ከዛ ከእንግሊዝኛ ትምህርት ቀጥሎ የሂሳብ የፊዚክስ ትምህርት፣ ከዛ የኬሚስትሪ ትምህርት፣ ከዛ የባዮሎጂ ትምህርት። ኦኬ፣ እዚህ ጋር የተለያዩ ትምህርቶችን ኦኬ በየሳምንቱ እንዲሁም ደግሞ በየሁለት ሳምንቱም ሊሆን ይችላል። ትምህርቶቹ የመጀመሪያ ሴሚስተር ትምህርቶች ሙሉ ለሙሉ እዚህ ጋር ይገቡላችኋል። እዚህ ጋር ክሊክ በማድረግ ይቹት ክሊክ የምትደረግ በተናለች ይሄ ቀይ ቀስት የምታዩትን እሱ ጋር ክሊክ በማድረግ ትምህርቱን ታገኛላችሁ። ስለዚህ በተቀበላችሁት መጽሐፍ፣ በተቀበላችሁት ማኑዋል እና በዚህ በትምህርቱ በመታገዝ እውቀታችሁን ታሻሽላላችሁ ማለት ነው። ይሄ አስረኛ ክፍል የመማሪያ ክፍል ነው። ይሄ የመማሪያ ክፍል ያው እንደምታዩት በደንብ በአግባቡ በደንብ ጥርት ተደርጎ የተዘጋጀ ነው። ለምሳሌ የኬሚስትሪ ትምህርት ሙሉ የሴሚስተሩ ትምህርት ተዘጋጅቶ መምህሩ አዘጋጅቶ አስተምሮ ጨርሷል። ይህንን ሁሉንም አንድ ላይ ማጥናትና ማንበብ ትችላላችሁ። በተለይ የአስረኛ ክፍል ተማሪዎች ከስር ጀምሮ ለእናንተ የሚሆኑ ቱቶሪያሎችን በየጊዜው በኤኬ ቲዩብ ቻናል በኩል ለሁሉም እንዲሆን በሚል የስምንተኛ ክፍል፣ የሰባተኛ ክፍል፣ የአምስተኛ፣ የስድስተኛ ክፍል ትምህርቶችን ስለምንለቅ ከስር ከስር እየተከታተላችሁ የአስረኛ ክፍል ትምህርትን ብቻ ሳይሆን ከታች ያሉ ትምህርቶችንም የግድ መከታተልና ማንበብ ያስፈልጋል። አስረኛ ክፍል
ማትሪክ ተፈታኝ ስለሆናችሁ ማለት ነው። እንደገና ደግሞ እዚህ ጋር በደንብ ስትመለከቷቸው አጋዥ ጥያቄዎች፣ የኬሚስትሪ ጥያቄዎች፣ የባዮሎጂ ጥያቄዎች የሚሉ እዚህ ጋር በፒዲኤፍ እያዘጋጀን ኦንላይን ክላስሩም ውስጥ ከተቀበላችሁት ማኑዋል በተጨማሪ እናንተን ያግዟችኋል ብለን የምናስባቸውን ነገሮች እናስቀምጥላችኋለን። እዚህ ጋር የማስታወቂያ ሰሌዳ አለ። ማስታወቂያ ሲኖር እዚህ ጋር በማስታወቂያ ሰሌዳ በኩል ሊንክ እናስቀምጥላችኋለን። ያንን ሊንክ በመንካት ማስታወቂያውን ማንበብ ትችላላችሁ ማለት ነው። አንድ ትልቅ ማሳሰቢያ ምንድን ነው? የዚህ የኢንተርኔት መማሪያ ክፍል በተዘጋጀላችሁ ፕሮግራም መሰረት እየገባችሁ ተማሩ። የተሰጣችሁን ዩዘርኔም እና ፓስወርድ ለግላችሁ ጠብቃችሁ ያዙ የሚል አለ። ዩዘርኔም እና ፓስወርዳችሁ የእናንተ ዩዘርኔም እና ፓስወርድ ነው። ልክ ቀላል ምሳሌ ለመስጠት ያህል የፌስቡክ አካውንታችሁ ኦኬ ፓስወርድ አለው፣ እንዲሁም ደግሞ ዩዘርኔም አለው። ስትገቡ ኢሜይል አድራሻችሁን ወይም ደግሞ የስልክ ቁጥራችሁን ነው የምታስገቡት ፌስቡክ ላይ። ከዛ በኋላ ከዛ ከስልክ ቁጥር እንዲሁም ከኢሜይል አድራሻችሁ በመቀጠል ደግሞ ፓስወርድ ታስገባላችሁ። ከዛ ስትገቡ እናንተ አካውንት እናንተ ውስጥ ነው የምትገቡት። ልክ ይህም ተመሳሳይ በሆነ መልኩ ዩዘርኔም እና ፓስወርዳችሁን ካልጠበቃችሁ አንድ ሰው እናንተ የምትማሩበት መማሪያ ክፍል ውስጥ ሊገባ ይችላል ማለት ነው። ስለዚህ ዩዘርኔም እና ፓስወርዳችሁን በደንብ መጠበቅ ይኖርባችኋል ማለት ነው። ትምህርታችሁን ተከታትላችሁ ስትጨርሱ እዚች ጋር ጫፍ ላይ በስተ ቀኝ ጫፍ ኮርነር ላይ ያለችው ይውጡ የምትለዋን ይቺ እሷን በቀይ ቀስት የማመለክታችሁን ይቺን ክሊክ ታደርጋላችሁ። ከዛ በኋላ ከክላሱ መውጣትና የጥናት እንዲሁም ደግሞ የግል ስራችሁን መስራት ትችላላችሁ። ትምህርቶቹ ይነሳሉ ወይ ትምህርቶቹ የሚል ጥያቄ በተደጋጋሚ ትጠይቃላችሁ። ትምህርቶቹ እዛው ይቀመጣሉ። ኦኬ እናንተ ከስራ ውጪ በሆነ ጊዜያችሁ እየገባችሁ መማር እንድትችሉ ነው ዋናው የዚህ የኬቲዩብ ኦንላይን ስኩል አላማ። ስራችሁን በማይነካ መልኩ፣ ስራችሁን በማያደናቅፍ መልኩ ትርፍ ጊዜ ሲኖራችሁ ማታ ሊሆን ይችላል፣ ጠዋት በጠዋት ሊሆን ይችላል፣ እንዲሁም ደግሞ ቀን ላይ ሊሆን ይችላል፣ ኦኬ ሌሊት ሊሆን ይችላል። በተመቻችሁ ሰዓት ኦኬ ዩዘርኔም እና ፓስወርዳችሁን የሰጠናችሁን ዩዘርኔም እና ፓስወርድ በመጠቀም እዚች ጋር ይማሩ የምትለዋን ቀስት በመንካት ኦኬ ይማሩ የምትለዋን እዚህ ጋር በቀይ ቀስት የማመልክታችሁን በመንካት ኦኬ እዚህ ጋር ኢሜይል የሚለው ቦታ ላይ ዩዘርኔም፣ ፓስወርድ የሚለው ቦታ ላይ ፓስወርድ በማስገባት የአምስተኛ ክፍሎች ወደ አምስተኛ ክፍል፣ የስድስት ወደ ስድስት፣ የሰባት ወደ ሰባት፣ የስምንት ወደ ስምንት፣ የዘጠኝ፣ የአስር በየክፍላችሁ ገብታችሁ ትምህርታችሁን ማግኘት ትችላላችሁ ማለት ነው። ለተጨማሪ መረጃ ደግሞ ያስቀመጥናቸው ስልክ ቁጥሮች አሉ። ሁላችሁም ትምህርቱን ማግኘት ወደ መማሪያ ክፍል መግባት እስክትችሉ ድረስ ተደጋጋሚ እንደዚህ ያሉ ቱቶሪያሎች እንዲሁም ደግሞ በስልክም በኩል ኦኬ ኮንታክት አድርጋችሁን ዋትሳፕ ይሰራል። በዋትሳፕ በኩል ኮንታክት አድርጋችሁን ሁሉንም መረጃ የምናቀብል ይሆናል። ከዛ በተረፈ ሌላና ዝርዝር መረጃ ከፈለጋችሁ እዚህ ስክሪኑ ስር የምትመለከቱት ስልክ ቁጥርን በመጠቀም መደወል ትችላላችሁ። እሱን ስልክ ቁጥር በመጠቀም መጠየቅ ትችላላችሁ። በዋትሳፕ መጠየቅ ትችላላችሁ። ቀጥታ መደወል ትችላላችሁ ማለት ነው። አይ ቲንክ መረጃውን በትክክል አስተላልፍ ያለሁ ብዬ ተስፋ አደርጋለሁ። ጥያቄ ካላችሁና ግር ያላችሁ ነገር ካለ ከስር ኮሜንቱ ቦታ ላይ ብትጽፉልኝ ጥያቄዎቹን አነባቸውና ሌላ ተደጋጋሚ ቱቶሪያሎች በመስጠት ጥያቄያችሁን ሙሉ ለሙሉ በመመለስ የኤኬቲዩብ ኦንላይን ስኩልን በደንብ በአግባቡ መጠቀም የምትችሉበትን ሁኔታ በአግባቡ የማሳያችሁ ይሆናል። እናንተም ዩዘርኔሙን ፓስወርዱን በመጠቀም እዚህ ላይ ያስቀመጥናቸውን መረጃዎች በሙሉ በማንበብ ግንዛቤያችሁን በማሳደግ ወደ ትምህርት ቤት ሳትሄዱ በያላችሁበት ቦታ ኦኬ በተመቸ ቤታችሁ ሆናችሁ የኢንተርኔት አክሴስን በመጠቀም ትምህርታችሁን መከታተል ትችላላችሁ። ይሄ ትምህርት ቤት በላፕቶፕ ብቻ ሳይሆን በስልክም ይሰራል። ኦኬ ስልካችሁ ላይ የሚከፈት አድርገን ነው ያዘጋጀነው። ስልካችሁም ላይ በመክፈት
ትምህርት ወደ መማሪያ ክፍሎቹ መግባት ትችላላችሁ። መማሪያ ክፍሎቹ ውስጥ ገብታችሁ ትምህርታችሁን ማግኘት ትችላላችሁ ማለት ነው። እንግዲህ ይህንን ቪዲዮ የማቆምበት ሰዓት ላይ ደርሻለሁ። አሁንም በድጋሚ እንደተናገርኩት ጥያቄ ካለ ከስር አስቀምጡልኝ፣ መጥቼ አነባዋለሁ። እንዲሁም በግል መጠየቅ የምትፈልጉ ከሆነ ደግሞ በስልክ ደውሉ። registration form እሱም ላይ ደግሞ ከስር አስተያየትና ጥያቄ የሚለው ቦታ ላይ በማስቀመጥ ከኛ ጋር ኮሙኒኬት ማድረግ ትችላላችሁ ማለት ነው። ከዛ በተረፈ እንደዚህ አይነት ቪዲዮዎችን ቀደም ሲል እንደነገርኳችሁ ከስር ላይክ በማድረግ ላይክ ስታደርጓቸው ለሌላ ሰዎች ኦኬ የመሄድ እድል ስላላቸው ላይክ በማድረግ የተለያዩ ሼር የማድረጊያ መንገዶችን በመጠቀም ሼር በማድረግ እንድታሰራጩ ጠይቃችኋለሁ። ይህንን መረጃ ሳቀርብላችሁ የነበርኩት እኔ አብርሃም ነኝ። መረጃውን እዚህ ጋር ቆማለሁ። የኤኬቲው መረጃዎችና ትምህርቶች ይቀጥላሉ አመቱን ሙሉ። ከዛ በተረፈ ቸሩ እግዚአብሔር በሚቀጥለው ሌላ ነገሮችን ደግሞ እስከማሰማችሁ ድረስ ፍቃዱ ይሁን። በጣም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ቻው፣ መልካም ጊዜ።